السماء والولد ومن في الخطوص أهب أملاك الأمير چرنت يماري هنا مكا چرزيهير ساعت منت باركو قدسو لزي ساعت صلاة الرسل سمو يتمسكره هنا لمن عدلاتشو لمن عرفلاتشو مكا چرزيهير لزي ساعت صلاة الرسل سمو يتمسكره هنا كريند زيار فكاد ዛሬ ትልቅ በዓል ነው። ቤተክርስቲያናችን ስርዓት መላእክት አለቃ ቅዱስ ገብርኤል ሁለት ሰማያት በተለየ መጻሉን ቅዱስ ቂርቆስንና እናቱን ኢየሩሳሌም ከእሳት ውስጥ ያወጣበት ታላቅ በዓል ነው። በአገራችን ትልቅ በዓል ነው። ግን ያው እንግዲህ ዘመኑ የቸነፈር በዓል የመከራ በዓል ከመሆኑ ጊዜ ከመሆኑ የተነሳ በእኛም በዚህ ባለንበት ሀገር ብቻ ሳይሆን በአገራችንም ቢሆን ባሉ በደምቀው ሁኔታ ለማክበር ችግር ሆናል። ሁሉም በየቤቱ ሆኖ ጊዜው እስኪያልፍ ድረስ መከራ እስኪቀዘቅዝ እስኪጠፋ ድረስ ይቆያሉ። የእግዚአብሔር ረድኤት በረከት ደግሞ እዛው እያለንበት ቦታ ይደርሰናል። እምነታችን ታላቅ ነው። በዚህ እናምናለን። እንግዲህ እግዚአብሔርን ስላደረገልን ነገሮች ሁሉ ማመስገን አለብን። በተለይ ይሄ ሕፃን ልጅ ሳኑ ቅዱስ ቂርቆስ እና እናቱ ኢየሩሳሌም በአንጌቤት ከሚባለው የሮማ ግዛት የነበረ የቢዛንታይን ግዛት ውስጥ የነበሩ በዛን ጊዜ ሰማይታት ዘመነ መሰማይታት የነበረበት ጊዜ ስለነበር እምነታቸውን ለመፈጸም ሕፃኑ ብሎ ጨክኖ እናቱን ማስጨክኖ ወደ እሳት ባህር ውስጥ እንደገቡ ከዛ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ሰለስቱ ደቂቃን እንዳዳነ እነሱንም እንዳዳናቸው ይከበርበት ባለው እንግዲህ መላኩ ለኛም ደግሞ ካለንበት አሁን ራሱ ያለው እንደ እሳት የሚመስል ተስቦ በሽታ ውስጥ ነው ያለነውና ይሄው በየቀኑ ጊዜያችንን እንኳን እናገለግል የምንችለው ነገር እየቆጠብን እንድንሄድ አስገድዶናል። በተወሰነ መልኩ በተለይ አሁን ደግሞ በዚህ ባለንበት ሀገር ወረሽኙ ከመጥሳቱ የተነሳ ስጋት እየጨመረ ይሄደ ሰዎች መከራ ውስጥ እየከተተ ስለሆነ ለማንኛውም ነገር በተቻለ አቅም እግዚአብሔር በምን ይችላል አይነት መልኩ ማገልገሉ መልካም ነው። የክርስቲያን የራሱ የተነሳነበት ነጥብ በዚህ ባለፉት የተወሰኑ ቀናት ተከታታይ የሆነ የመጽሐፍ ቅዱስ ጥናቶችን እያደረግ እንደቆየ ነው። ባሉ እንደተጠበቀ ሆኖ የጀመርነው ነገር መጨረስ አለብን። የተነሳንበት ነጥብ እንግዲህ የተራራው ስብከት ላይ ያለ 5ን ጨርሰን 6ን ማገባደ የጨረሻው አካባቢ ላይ 6 መሳፈ ማቴዎስ ወንጌል ምዕራፍ 6 ላይ በቁጥር 19 እስከ 24 ባሉት የጨረሻው አካባቢ ላይ ደርሰናል። እና ዛሬ እንደምን 7ን እና ይሄንን አጠቃለን የዚህን የመጽሐፍ ቅዱስ ትምህርት ለማጠቃለል ሞክራለን። እግዚአብሔር ፈቃድ ኃይሉን ጥበቡን ይግለጽልን። እንግዲህ የተነሳንበት ነጥብ የማቴዎስ ወንጌል ምዕራፍ 6 ባለፈው ያየናቸው ነጥቦች ያለ ግብዝነት መንፈሳዊ ልምምዶችንና የክርስቲያን የሚያሳስቧቸውን ነገሮች ምን እንደሆኑ የሚገልጽ ነበር። በተለይም በደምቀው ሁኔታ ያየናቸው ቁሳዊነት ወይም ፍቅረ ንዋይ ለሰው ልጆች በጣም የሚጎዳ ሆኖ ከዚህ ደግሞ ይሄንን የፍቅረ ንዋይነት ወይም ቁሳዊ የመሆን ስሜትን እንዴት በሰው ህይወት ላይ ሊዳብር ሊተከል ወይ ደግሞ ሊኖር ይችላል የሚሉትን ነገሮች ለማየት ሞክረናል። ስለዚህ ከዚህ ተነስተን መጽሐፉ ከነገረን አንፃር የማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 19 እስከ 24 በሰማይ ለእናንተ መዝገብ ሰብስቡ ነው፣ ቁሳውያን ከመሆን ውጪ በሰማይ መንግስት መዝገብ ሰብስቡ ነው። በዛን ጊዜ ከሞት በኋላ ባለችው ህይወት እንዲሆናችሁ የሚለውን ነጥብ ነው። እና እንግዲህ እግዚአብሔር ፈቃድ በተወሰነ መልኩ ይህንን ለማየት ሞክራለሁ። እንዴት በሰማይ መዝገብ መሰብሰብ ይቻላል ነው ጥያቄው። በሰማይ መዝገባችሁን ለእናንተ የሚሆን አስቀብሱ ካለ እንዴት መሰብሰብ ይቻላል? በዙሪያችን ያሉትን ለመለገስ የሚያስችሉ ቁሳዊ ሀብትን በመጠቀም ነው። ለድሆች፣ ለጾም አዳሪዎች የሚበሉት የሚጠጡት ላጡት ሰዎች እንዲህ ደግሞ መብላት መጠጣትን ብቻ ሳይሆን በተለያየ መልኩ መንፈሳዊ ድህነት የገጠባቸው የእውቀት ድህነት ውስጥም በስነ ምግባር ድህነት ውስጥም ያሉትን ሰዎች በመራዳት ሰማያዊ ሆኖን ጸጋችንን መጠበቅና ሀብታችንን መያዝ እንችላለን። ክርስቶስ በሰማይ መዝገብ እንዲኖር ሀብታውን ወጣት አለቃ እንዳዘዘው የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ እናገራለን። ወይ ያለን ሽጠን ለውጠን የተከተለኝ በሰማይ መዝገብ ይኖርሃል ብሎ እንደተናገረው ማለት ነው።
እንዲሁም ደግሞ ደቀ መዛሙርቱንም አስተምሯቸዋል። የሉቃስ ወንጌል ምዕራፍ 12 ቁጥር 33 ላይ ምጽዋትን ስትሰጡ ሌባ በማይቀርብበትም ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትንም የማያረጁትንም ኮረጆችም ለራሳችሁ አድርጉ አለ። ሌባ ደጥቆ ማይዘው በምድር ላይ ያለው ሌባ ወድቆ ወስዶ መቼም ጠላት ብዙ ነው የሚሆነው ወጥቶ ይወስድብናል። ነገር ግን ያንደ ማያጠፋው በመሰማዩ መዝገብ ላይ ሌባ በማይፈቅበት ብሎ ብልም በማያጠፋበት ቦታ ላይ መዝገባችሁን ምጽዋታችሁን ስጡ እያለ ያስተምራል። ቅዱስ ጳውሎስ ወደ ጢሞቴዎስም እንደጻፈው በዚህ ዘመን ያሉ ባለጸጎች ወይም በሀብት የሚገለጹ ሰዎች ሲናገር ለጢሞቴዎስ ጢሞቴዎስ እንዲያደርገውና እንዲናገር ያደረገውን ነገር ሲናገር እውነተኛውን ህይወት ይይዙ ዘንድ አለው። ለቅዱስ ጴጥሮስ ለጢሞቴዎስ ለደቀ መዝሙር ሲናገር አንተ የምታስተምራቸው ሰዎች እውነተኛ ህይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት ይሆንላቸው መዝገብን እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ያዙትን ነገር እንዲያካፍሉ ሰጥተው ጦማዳሪዎች ብቻ እንዲሆኑ ሳይሆን ያላቸውን እንዲያካፍሉ ተካፍለው እንዲኖሩ ምከራቸው እያለ ቅዱስ ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 19 ላይ ጢሞቴዎስን ይመክረዋል። ሌሎቹን ደቀ መዛሙርት እሱን ተከትሎ ለነበሩት ምክረን ያቀርብ። እንግዲህ የሰማይ መዝገባችን ማኖር ነው። ሌላው የሰማይ የሰው መብራት አይን ናት ብሎም እዚህ መጽሐፍ ላይ ተናግሯል። የሰው መብራት ወይም የሰውነታችን መብራት የአካላችን መብራት አይን ናት ብሎ ይነግረናል። ክርስቶስ በዚህ በተጠቀሰው ዘይቤያዊ አነጋገር አካል ምናልባትም ነፍስ ወይም ውሳጣዊ ሰውነትን ይወክላል። አካል የምትባለው የአካል በአካል ላይ ተገል ሰውነት ተብሎ የተገለጸችው ይሄ ነፍሳችንን እንደገና የውሳጣዊ ኃይላችንን ነው ሰውነታችንን ይገልጽልናል። አይን ደግሞ ተብሎ የተገለጸው ምናልባት የነፍስን እይታ ወይም የሰው ልብን ያመለክታል። እነዚህ ሁለቱ ተጣብሮ ነው እንግዲህ ነፍስ ተብሎ የተገለጸው ውሳጣዊ ሰውነታችንና አይን ተብሎ የተገለጸው ደግሞ የነፍስ እይታችን ውሳጣዊው የነፍስ እይታችን ወይም የሰው ልብን ይመለከታል። እነዚህ አንድ ላይ ሆነው አይናችን በበራ ጊዜ ለአካላችን ለነፍሳችን ብርሃን ይሆናታል መብራት ይሆናታል ብሎ ይገልጽልናል። በሌላ ቋንቋ እንግዲህ ጥሩ የሚለውን የግሪክኛው ቋንቋ ካሊዮስ የሚባለው ትርጉም ሲገልጽ ቀላል የሆነ ነጠላ የሆነ ውስብስብ ያልሆነ ማለት ነው። ቀላል የሆነ ጥሩ የሆነውን ነገር በአይናችን ጥሩ ነገር ማየት ስላለበት። መጥፎ የሚለውን ደግሞ ይኸው የግሪክ ቃል ካኮ በሚለው ክፉ ወይም ክፋትን የሚለውን ምሳሌ ወይ ደግሞ ቃላት እንደተረጎመ እንመለከታለን። በቅዱሳት መጻሕፍት ውስጥ ክፉ አይን የሚለው አገላለጽ ቅናትን ለማመልከት ተገልጾበታል። አይን ለሰውነት መብራት ናት ሲል ክፉ የሆነች አይንን አይደለም እየገለጸ ያለው መልካሚቷን አይን ነው። ስለዚህ መጽሐፍ ቅዱስ ምሳሌ 23 ከቁጥር 6 እና የማቴዎስ ወንጌል ምዕራፍ 20 ከቁጥር 15 ላይ ክፉ አይን የሚለውን አገላለጽ የተናገረው ቅናትን ወይም ምቀኝነትን የሚመለከት ትርጉም እንዳለው እናያለን። ለአንደኛው ጧት ወጥቶ ምሳሌ መስሎ ጧት ወጥቶ አንድ ሰው ሰራተኛ ቀጠረ። በአንድ ዲናር ነበር የተዋዋሉት። በኋላ በ11 ሰዓት ለገባውም እንዲሁ ለእያንዳንዳቸው መጨረሻ ላይ ገንዘባቸውን ደሞዛቸውን ሲከፍል አንዳንድ ሰጣቸው። መጨረሻ ምንድነው ያለው? የመጀመረው ለነሱ አንድ ከሰጣቸውማ ለኔ በለጠ ይሰጠኛል አለው። የተዋዋለውን ዘንግቶ ለኔ እኮ እንዴት አንድ ትሰጠኛለህ? የሁሉ ቀኑ ሙሉ ስሰራ አንተ ለነዚህ ሰዎች አንድ ሰዓት ለሰራው እንኳን አንድ ዲናር ነው የሰጠው፣ ለምን ለኔ አሳነስከኝ አለው። አይንህ ምቀኛ ሆነችህ ነው ያለው። የተዋዋለው አንድ ዲናር ነው፣ ለነሱ አብዝቼ ብሰጣቸው አይንህ ምቀኛ ሆነችህ። ስለዚህ ክፉ አይን ምቀኝነትን ወይም ስግብግብነትን እንደሚያሳይ እንመለከት። ስለዚህ አይናችን ነው የነፍስ አይናችን ነፍስ ለተባለችው ወይም የሰው አካል ወሰው ልብ ለምትባለው ነገር ብርሃን ሆና እንደተገለጸች መጽሐፉ ገልጾልናል። ሌላው የእግዚአብሔር ገዥነትን መምረጥ እንዳለብንም እዚሁ ላይ ያስረዳናል። የእግዚአብሔር ገዥነት ከገንዘብ ይልቅ እግዚአብሔር እኛ ላይ እንዲገዛ በእኛ ላይ እንዲኖር በእሱን መምረጥ እንዳለብን። ሁለት ጌቶችን ማገልገል የሚችል ማንም የለም ነው። ሁለት ጌቶችን አንዱን ይመርጣል።
ገዢ የሚለው ቃል አጠቃላይ ታማኝነትን ይጠይቃል። እናም በተመሳሳይ ጊዜ ሁለት ጌቶችን ማስደሰት አይቻለም። በተመሳሳይ ባንድ ወቅት ውስጥ ሁለት ጌቶችን ማስደሰት አይቻለም። እዚህ ላይ እንግዲህ ሁለት ጌቶች ተብሎ የተገለጹ ራሱ ክርስቶስ የገለጸልን አምላካችን እግዚአብሔር አማናዊውን እግዚአብሔር ሁለት እውነተኛው ገዢ ምድራዊ ገዢ ሆኖ ደግሞ አሁን እየሰለጠነ ያለው ገንዘብን ነው እየገለጸልን ያለው። ከእግዚአብሔርና ከገንዘብ መምረጥ አለብን። እንግዲህ ከእግዚአብሔርና ከገንዘብ መምረጥ አለብን። ሀብትን ስንመኝና በሕይወታችን ውስጥ ቀዳሚ ሆኖ ሲገኝ ገንዘብ በራሱ አምላክ ሆኖ ይሰለጥንብናል በእኛ ላይ። ለዚህም ኤፌሶን ምዕራፍ 5 ከቁጥር 5 ላይ እና ቆላሲስ ምዕራፍ 3 ከቁጥር 5 ላይ በደንብ ያስረዳናል። ስለዚህ ምርጫው እውነተኛውን አምላክ እናመልካለን ወይስ የሐሰተኛውን አምላክ መከተል ወይም የጣዖት አምላኪዎች ተብለን መገለጽ እንፈልጋለን ወይ? አዎ፣ እውነተኛው አምላክ የተባለው ገዢ ተብሎ የሚታወቀው ነፍስና ስጋችንን የፈጠረ አምላካችን እግዚአብሔር ነው። ይሄ ጣዖት ተብሎ የተገለጸው በምድር ላይ ያለው ደግሞ እኛ እንድንገዛው እንጂ እሱ ለመግዛት እኛን እንዲገዛ የማንፈልቀለው ጣዖት ተብሎ የተገለጸው ገንዘብ ነው። የትኛውን እንመርጣለን ነው ጥያቄው። እግዚአብሔር ለማገልገል መምረጥ ይጠበቅብናል። እግዚአብሔር ሰዎች ነን። በኋላም ክርስቶስ እንዳለው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ የማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ መንግስቱንም ጽድቁንም ፈልጉ። ገዢው እሱ ስለሆነ ከገንዘብ ይልቅ ገንዘብ የሚያሸማቅቅ ነው። መጨረሻዎች ያስደሰተን ይመስለናል እንጂ መጨረሻ ላይ ግን ጠላት የሚያፈራ ሆኖ እናገኘዋለን። ያ ማለት ግን ገንዘብ ሰዎች አያስፈልጋቸውም ማለት ሳይሆን በገንዘብ ላይ ስልጣን እንዲኖራቸው ሙሉ የሆነ ስልጣን እንዲኖራቸው ማድረግ አለ። ገንዘብ እንዲሰለጥንብን መንገድ መፍጠር እንደሌለብን ያሳየናል። እንግዲህ እዚሁ ላይ የማቴዎስ ወንጌልን ስናጠቃልለው እዚህ የማቴዎስ ወንጌል 6 ላይ ማለት ነው፣ ወደ 7 ከመሄዳችን በፊት በገንዘብ ላይ ማስተዋልን የምንይዝበት ሶስት ቁልፎችን ተምረናል። አንደኛው በሰማይ ለእናንተ መዝገብ ሰብስቡ የሚለው ነው። ሁለተኛው መልካሙን መመልከት፣ ሰው ላይ ተጽዕኖ እንዳያሳድሩ በሰው ላይ በራስ ላይ ተጽዕኖ እንዳያሳድሩ የምንፈቅደውን ነገር በውስጣችን ላይ ያሉ ነገሮችን ሁሉ ማራቅ አለብን። በእኛ ላይ ሊደረግ የማንፈልገውን ነገር በሰዎች ላይ አለማድረግን መማር አለብን። ሌላው የእግዚአብሔር ገዥነትን መምረጥ፣ የእግዚአብሔር ገዥነት የእግዚአብሔር አምላክነትን ከጣዖት ይልቅ ጣዖት ተብሎ ከተገለጸው ገንዘብ ይልቅ እግዚአብሔር ታላቅ ነው፣ ሁላችንንም ገንዘብ አድርጎ የፈጠረን አምላክ። በገንዘብ ላይ የበለጠ ኃይል ማግኘት እግዚአብሔርን ማገልገል ለምን እንደሚያስፈልግ በዚሁ ምዕራፍ ላይ ተይተናል። ምክንያቱም ገንዘብ ለመጨነቅና ለመዘረፍም ተጋላጭ ያደርገናል። ይሄ ምንም ጥርጥር የሌለው ግን የነፍስ ዓይንንም ያሳውራል። ገንዘብ በራሱ ይሄ ስጋዊ ዓይን ብቻ ሳይሆን የነፍስ ዓይንን ያሳውራል። ራስ ወዳድ ፍጥረታትንም ያደርገናል። ስለዚህ ከእግዚአብሔር ጋር ስንኖር ሀብታችን ለደግነት አስተማማኝ ሆኖ ነው ያቆየናል። ገንዘብ አስተማማኝ ዋስትናን የሚሰጠን አይደለም፣ ዘላቂም አይደለም። ነገር ግን እግዚአብሔር ጋር ስንኖር የያዝነው ሀብታችን የያዝነው ገንዘባችን ተባርኮ ለደግ ነገር አስተማማኝ እንዲሆን እናደርጓለን፣ ለተራቡት ሰዎች በማብላት በማጠጣት። በገንዘብ ላይ ማስተዋልን በመያዝ እኛም እንዲሁ እናስወግደዋለን። ገንዘብ የሚባለው የምናስወግደው አንደኛው ከገንዘብ ጋር በፈተና መጠመድን እንዲሁም በፈተና መውደቅን እናስወግዳለን። በብዙ ጎጂ ምኞቶች ውስጥም መውደቅን እናስወግዳለን። እንደገናም ደግሞ ከስግብግብነት የተነሳ የእምነት መንገድን መሳትንም እናስወግዳለን። መጨረሻው ደግሞ ራሳችንን በብዙ ሀዘኖች ውስጥ ከመጣል እንቆጠባለን። ገንዘብ ደስታ ያመጣልናል ብለን ብዙ ብናስብም አንዳንድ የመጨረሻው መንገድ ምንድን ነው? ከገንዘብ ጋር ተደግፈን በሄድን ቁጥር ሀዘኖችን የሚያስከትል ነገር እንዳለው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ያስረዳናል። እንግዲህ ይህን ምዕራፍ 6 ነው። ምዕራፍ 7 ታዲያ የሚያጠቃልለው የሚናገረው ነገር ምን ይመስላል? በጥያቄ አንስተን ለማጠቃለል እንሞክራለን። የዚህ ምዕራፍ የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለው ዋና ዋና ነጥቦች ምንን ይመለከታሉ ነው። አንደኛው በጽድቅ ከሰው ጋር የሚኖረውን ግንኙነት በተመለከተ ያስረዳናል። በጽድቅ ስለ እውነት ከሰው ጋር ያለን ግንኙነት መምሰል እንዳለበት የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 2 ያለው እስከ 12 ወደ እግዚአብሔር መንግስት ለመግባት የተሰጠን ማሳሰቢያ ምን መምሰል እንደሚመስል እናያለን። ከቁጥር 15 እስከ 29 ያለው ማለት ነው።
እነዚህ ሁለት ነጥቦችን ያዘ ነው ምዕራፍ 7 ክርስቶስ ያስጠነቀቀው ስለምን አይነት ፍርድ ነው ስለፍርድም የሚያነሳው ነገር አለው እዚህ ላይና ስለምን አይነት ፍርድ ነው ክርስቶስ ያስጠነቀቀው ከቁጥር 1 እስከ 6 ላይ ሁሉም አይነት አይደለም ሁሉንም አይነት ፍርዶች ሳይሆን ነገር ግን በጉብዝናና የወቀሳ ፍርድንም እንዲሁ በግብዝ በሆነ መልኩ የወቀሳ ፍርድ መፍረድ እንደሌለብን በራሳችን ላይ የፈረደም ሰው ፍርዱን ያገኛል በሰፈርከውና ይሰፈርብሃል ስለሚል መጽሐፍ ማለት ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 24 ላይ አለ ክርስቶስ መጽናት አስፈላጊ መሆኑን በመሳሌ ያስረዳው እንዴት ነው ቁጥር 7 እስከ 11 ላይ በደንብ ምናየው መጽናት ጽናትን ይዘን መገኘት እንዳለበት እንዴት ነው ያስረዳል አንደኛ ጽናትን በሃይማኖት መቆምን ወይም ደግሞ በሰብዕናችን ላይ ራሳችንን ሆነን መኖር እንድንችል መጠየቅ መለመድ አለብን መፈለግን ማወቅ አለብን እንደገና ደግሞ ማንቋቋት ማለት አለብን ፈልጉ ጠይቁ አንኳኩ በሩም ይከፈትላችኋል የሚል መጽሐፍ እዚሁ ላይ እናገኛ ከቁጥር 7 እስከ 11 ላይ ያንኳኳ የፈለገ የጠየቀ ቅንነት ባለው መልኩ ከቀረበ ይከፈትለታል የሚፈልገውንም ያገኛል እንደገና ደግሞ የጠየቀው ይሰጣል ብሎ መጽሐፍ ይነግራል የክርስቶስ ወርቃማ ሕጎችንም እዚህ ውስጥ እንመለከታለን። ወርቃማ ሕግ ተብሎ የተነገሩትን የክርስቶስ ወርቃማ ሕግ በሌሎች ሃይማኖቶች ውስጥ ካለው የተለየ በእንዴት አይነት ምክንያት ይቀርባል ነው። ከሌሎች ሃይማኖቶች ከክርስትና ሃይማኖት ውጪ ያሉት ወርቃማ ሕግ ብሎ የሚያቀርቡት አለ። ክርስቶስ ያቀረበው ግን እጅግ የተለየ ነው። አብዛኛው ይህ ወርቃማ ሕግ ተብሎ የተገለጸው በክርስቶስ የተገለጸው በአሉታዊ የሌሎቹ በአሉታዊ ይገለጽ በአዎንታዊ ነው የክርስቶስ የተገለጸው ባሉታዊ መልኩ መገለጹ ይሄን ልዩ ያደርጋል ሊደረግብህ የማትፈልገው በሌሎች ላይ አታደርግ ለምሳሌ ባንተ ላይ ሊደረግብህ የምትፈልገው ነገር በሌሎች ላይ አታድርግ ሐዘነ ሰበተነ ያምር ሐዘን ይላል መከራን ያያሰው እሱ ፈተናን ያቃታል ብሎ ይነግራል በፈተና ውስጥ ያለ ሰው በመከራ ያለ ሰው ስለሌሎች ሰዎች ፈተና ይገባዋል ስለዚህ አንተ ላይ መከራ እንዲደርስ እንደማትፈልግ ሌሎችንም ሰዎች አትክፋቸው የሚል ወርቃማ ሕጎችን እንመለከታለን። ክርስቶስ ከገለጻቸው የሁለቱ መንገዶች ተቃራኒዎች ባለፈው ጊዜ አይተናል። የሁለት ተቃራኒ መንገዶች ምን ይመስላሉ ነው። አንደኛው ከቁጥር 13 እስከ 14 ያለው የሕይወት መንገድ የሚባለው ጠባብ በር ነው። ይሄው አስቸጋሪ መንገድ በጣም ጥቂት ሰዎች የሚገቡበት ጠባባው በር የምትባለው ሁለተኛው ደግሞ ሰፊ ነው ወደ ውስጥ የሚወስደው መንገድ ሰፊ በርና ሰፊ መንገድም ብዙዎች የሚጓዙበት ነው ይሄ ደግሞ በአለም የተመሰለ የዓለም ፈቃዳትን ይመስላል በአለም ፈቃዳት ውስጥ መኖርን ይመለከታል እነዚህን ያይና ሐሰተኛ ነቢያት የሚሉትንም ደግሞ እዚሁ መጽሐፍ ላይ ያነሳል ከዚሁ ምዕራፍ ላይ ሐሰተኛ ነቢያት እንዴት እንደሚሰሩ እነሱ እንዴት መለየት እንዳለባቸው ያስረዳል እነሱ ሐሰተኛ ነቢያት የሚባሉት በበግ ለምድ የበግ ለምድ ለብሰው ይመጣሉ ተኩላዎች ሆነው የበግ ለምድ ለብሰው ይመጣሉ እነሱንም ደግሞ ከፍሬዎቻቸው ታቋቸዋላችሁ ብሎ መጽሐፉ መልሱን ጥያቄ ያቀ መልስ ይመልስልናል ሌላው ከቁጥር 21 እስከ 23 ላይ ወደ እግዚአብሔር መንግስት የማይገቡት እነማን ናቸው የሚገቡትስ እነዚህ ጥሩ ይመልሳል የማይገቡት በጌታ ያመኑ ሁሉ ጌታ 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 ብዙ ነው ብዙ ጊዜ ታላላቅ ነገሮችን ያደረጉ ነገር ግን በአመጻ የሚገለጹ ሰዎች አቤቱ አቤቱ ትልኛላችሁ ልባችሁ ግን ከኔ ርቃል ብሎ እንደተናገረው እነዚህ ሰዎች ወደ እግዚአብሔር መንግስት አይገቡም ማለት ነው የሚገቡት ግን በሰማይ ያለውን የአባቴን ፈቃድ የሚፈጽሙ ብሎ ይነግራል አቤቱ አቤቱ ብሎ በቃል የሚናገሩትን ብቻ ሳይሆን በልባቸውም የእግዚአብሔርን ፈቃድ አኑረው በተግባር ለሌሎችም ሰዎች የሚፈጽሙ የአባቱን ፈቃድ የሚፈጽሙ የእግዚአብሔር አብን ፈቃድ የሚፈጽሙ እነዚህ ወደ መንግሥተ ሰማያት የሚገቡ ናቸው ብሎ ይነግረንና በጥበበኞችና በሞኞች ወይም ሰነፎች ተብሎ የተገለጹትን አድማጮች መካከል ያለውን ልዩነትንም ከቁጥር 24 እስከ 27 ያስረዳናል። ሰነፎችና ጥበበኞች የተባሉትን ጥበበኞች ክርስቶስን ያለውን ነገር ሁሉ ያደርጋሉ። ወዳጅህን ውደድ ጠላትህን ውደድ ብሎ እንዳሉ ይህንን ይፈጽማሉ ጥበበኞች። ሞኞች ወይም ደግሞ ሰነፎች ግን በተቃራኒው ነው የሚያደርጉት። ለራሳቸው ብቻ ነው ክብርን የሚሰጡት። ወንድሞቻቸውን የሚወዱበት ቋንቋ የላቸው።
ስለዚህ በሌሎች ላይ መፍረድ የሚለው ምን ማለት ነው? ከቁጥር 1 እስከ 6 ያለው ማለት ነው። ክርስቶስን የሚያወግዘው ምን አይነት ፍርድ ነው? በሌሎች ላይ አትፍረዱ አለ። ምን አይነት ፍርድ ነው የሚያወግዘው ክርስቶስ የሚያወግዘው? አንድ ሰው በገዛ ስተቱ ወይ ድብቆ ነው ሳለ መፍረድ የለብንም። ወድቆ ከሆነ ስተት ፈጽሞ ከሆነ የፈጸመውን ስተት ለማስረዳት መሞከር እንጂ እሱ እንዲሸማቀቅና አንተ በደል ሰርተሃል ብለን በሱ ላይ መፍረድ የለብንም። ምክንያቱም እኛም ስተት ሊስማማን የሚችል ሰው ፍጥረታት ነን። ሁላችንም በዚህ መንገድ ውስጥ ማለፍ የሚችል። ስለዚህ በሰዎች መከራዎች መፍረድ እንደሌለብን ይነግራል ቅዱስ ጳውሎስ በገላትያ ምዕራፍ 6 ቁጥር 1 ላይ። ሰው በማናቸውም በደል እንኳን ቢገኝ መንፈሳውያን ይሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ። እኛ እንዳንፈተን በሰዎች ላይ የፈተና ፍርድ ማቅረብ የለብንም። ቅዱስ ጳውሎስ የሚመክረን ይሄ ነው። ሌላው ፍርድን ማድረግ እንደሌለብን ክርስቶስ የማይፈቅድ የማይወደው ክርስቶስ የሚያወግዘው የፍርድ አይነት ያለ ምሕረትና ያለ ፍቅር የሚቀርበውን ፍርድ ነው። ያለ ምሕረት ለዚህም ያዕቆብ ምዕራፍ 2 ቁጥር 12 እስከ 13 ላይ በነፃነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲህ ተናገሩ እንዲህም አደረጉ። ምሕረትን ለማድረግ ምሕረትን የሌለበት ፍርድ ይሆናልና፣ ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና። ምሕረትን በፍርድ ላይ ይመካል። ምሕረትንና ፍቅር ያለበት ፍርድ ፍት ያለበት ምናደርግ ካልሆነ ስለቀ ከፍቅርና እንዲሁ ብቻ ራስን ከመውደድ ራስን ከማድነቅ ጋር ብቻ ከጥላቻ ጋር የሆኑ ፍርድን ማቅረብ እንደሌለብን ይህን መጽሐፍ ያስረዳናል። እንግዲህ መጠየቅ፣ መፈለግ፣ መመካት፣ ማንኳኳት ብለን የገለጽናቸው ነገሮች አሉ። ምንድናቸው ነው? መሰረታዊ የጽናት ስርዓትም ተገልጿል እዚሁ ላይ ከቁጥር 7 እስከ 8 ማቴዎስ ወንጌል ምዕራፍ 7 ላይ። ክርስቶስ ይህንን የጽናት ምር ለዘወትር ጸሎት ስርዓትን ተግብሮት እንመለከታለን። በጽናት ወዳጅም የሚመሰለውን ምሳሌ ሉቃስ ወንጌል ምዕራፍ 11 ከቁጥር 15 ከቁጥር 5 እስከ 8 ላይ ያስረዳልና፣ አንድ መበለት ሴት ደግሞ ሁልጊዜ ሳትታክት ትጸልይ እንደነበር ጽናቷን የሚያመለክት ደግሞ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ላይ እንመለከታለን። በጠላቴ ላይ በባላገሬ ላይ ፍረድልኝ እያለች ትጨቀጭቅ ስለምን የነበረችውን ሴት ምሳሌ አድርጎ የእሷን ጽናት ተመልክቶ፣ ስለዚህ እናንተም ሳትታክቱ ጸልዩ፣ ጽናት ባለው ጸሎትን አቅርቡ፣ ስለዚህ እግዚአብሔርም እኔም እሰማቸዋለሁ ብሎ ይላል። እግዚአብሔር እንግዲህ በተለይም ጸሎትን በተመለከተ ለመቀጠል የሚያነሳሳ ምክንያቶችም ከቁጥር 1 ከቁጥር 9 እስከ 11 ላይ ሲሆን ምዕራፍ ላይ እንመለከታለን። እግዚአብሔር መልካም ነገሮችን ለልጆቹ መስጠት ያስደስተዋል። አንድ እንደው ምሳሌ ሲያቀርብ እናንተ ለልጆቻችሁ አሳ ቢጠይቋችሁ እባብ ጊንጥ ትሰጣላችሁን? አታደርጉም። እናንተ ለልጆቻችሁ ሳትፈጥሯቸው እንዲምትራሩ ከሆነ እኔማ የሰማይ አባታችሁ እንዴት መልካም ነገር አላደርግላችሁም ብሎ ንጽጽራዊ በሆነ መልኩ ያስተምረናል። ስለዚህ እግዚአብሔር ለእኛ ደግ ነገር ለመስጠት የሚያስደስተው መሆኑን እናያለን። ስለዚህ መጠየቅ፣ መፈለግና በሩን ማንኳኳት አለብን። የጽድቁን በር ይህንንም በተለይ ጸሎትን በተመለከተ ገልጿል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እስከ 14 ክርስቶስ ለደቀ መዛሙርቱ የገባውን ቃል እዚህ ላይ እንመለከታለን። ለሐዋርያው ቅዱስ ዮሐንስም ደግሞ አንደኛ ዮሐንስ ላይ ምዕራፍ 5 ከቁጥር 15 ላይ የጻፈውም እንዲሁም ደግሞ ያዕቆብ ራሱ በያዕቆብ ምዕራፍ 4 ከቁጥር 3 ላይ ጸሎት ላይ ጽናት እንዲኖረን በጽናት መገለጽ እንዳለበት መጠየቅ መፈለግንና ማንኳኳትም አለ። ካልፈለግን መጠየቅ አንችልም። የፈለገ ሰው ደግሞ የሚፈልገው ደረጃ ለመሄድ ምናልባትም በዓለም ላይ ብንመለከት የምንፈልገው ቢሮዎች እንገባለን፣ የምንፈልገውን ነገር ለማግኘት። ልክ እንደዚሁ በነፍስ ደግሞ መጠየቅ መፈለግና እንደገና ማንኳኳት አለብን፣ የእግዚአብሔርን ደጅ ማለት ነው። ሶስተኛው ነጥብ ያነሳው እዚህ መጽሐፍ ቅዱስ ላይ እዚሁ ምዕራፍ ላይ ምዕራፍ 7 ላይ ማቴዎስ ወንጌል ወርቃማ ሕግ ያቀበለን ቅድም ያነሳ ነው። እዚህም የማን ከቁጥር 12 ላይ እንዲህ ይላል፣ እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም
ነቢያትም ይህ ነውና በቃ ይሄ ትልቁ ህግ ነው ወቃማ ህግ የሚባለው ሰዎች ሊያድርጉላችሁ የሚወዱትን ሁሉ እናንተም ደግሞ ለሌሎች አድርጉ ከሌሎች ተቀባይ ብቻ መሆንን ሳይሆን ሰጪዎችም መሆንን መቻል አለበት እኛ ሊያድርጉብን የማይፈልገውን ነገር በሰዎች ላይ ማድረግ የለብንም ለኛ ሊደረግልን የምንፈልገውን ደግሞ ለሌሎችም ሰዎች ለማድረግ መልመድ እንዳለብን ይነግረናል ለሌሎች በጎ የሆነ ነገርን እንድናደርግ ክርስቶስም እዚህ ላይ ያስተምረናል ይህ ህግ የወቃማ ህግ እንደሚባለው እንዴት ተግባራዊ እናደርገዋለን ነው ቤተሰቦቻችን ጎረቤቶቻችን ጠላቶቻችንንም ሳይቀር መንከባከብ በመቻል ወዳጆቻችን ብቻ አይደለም ጠላቶቻችንን ሁሉ ጠላት ተብለው የሚገለጹ ምናልባት ጠላት የሚለው ቃል ራሱ በጣም ጠንካራ ቃል ነው ነገር ግን ጠላት ተብሎ የተገለጸውን ራሱ ጠላቶቻችሁን ውደዱ ወዳጆቻችሁን ባትወዱ ምን ቁም ነገር አለው ይሄንማ አይዛብም ያደርጉታል እናንተ ግን ጠላቶቻችሁንም ውደዱ ብሎ ነው የሚነግረን ሁሉም ሰው አፍቃሪ ቤተሰብ ጥሩ ጎረቤት ያላችሁና ጠላት የሌላችሁ መሆኑን ይፈልጋል ማንም ሰው ቤተሰቡ የሚወዱት ጥሩ ወዳጅ የሆኑ መልካም የሆኑ ጎረቤቶች እንዲሁም ደግሞ ጠላት የሌለበትን በሰላም መኖርን ይፈልጋል ስለዚህ እናንተም እንደዚሁ ለሌሎች ሰዎች መልካም የሆነ ነገር አቅርቡ እናንተ ለምትፈልጉት ነገር ለሌሎችም ሰዎች አድርጉ ብሎ ነው ይወርቃማ ህግ የሚነግረን ወርቃማ ህግ ተግባራዊ ማድረግ ራሳችንን ብቻ ሳይሆን ተግባራዊ እናድርገው ለራሳችን ብቻ ሳይሆን ይሄንን ባደረገን ቁጥር ራሳችንን ብቻ አይደለም የሚያስደስተን በዙሪያችን ያሉትንም ሰዎች ሁሉ ይለውጣቸዋል እኛ ደስተኞች በሆነን ቁጥር የኛ ደስታ አካባቢን መቀየር ይችላል ቤተሰቦቻችንን ጠላት የሚባሉትን ሰዎች እንኳን ወደ ልቦናቸው መቀየር የሚችል ጸጋ አለው መልካም ነገርን ባደረገው ቁጥር ይሄው ማለት የወንድምና የእህትማማቾችን ጸብ ማራቅ ይችላል ወርቃማ ህግን ከተከተለ የአጎራባች ጸብን በሰላም መቀየር ይችላል ጠላቶቻችን ወይም ጓደኞቻችን ወዳጆቻችን ሆኖ እንዲገኙ ያደርጋል ወርቃማ ህግ ተብሎ የተገለጸ ስለዚህ እንግዲህ እንደማጠቃለያ ይህንን የእግዚአብሔርን ህግ ስንማር ማድረግ ያለብን በተለይም በተራራው ስብከት ላይ የተማርናቸው የምንማራቸው ነገሮች የበለጠ ህግን እንድንይዝና ከእግዚአብሔር ጋር በመንፈስ እንድንሄድ የሚያደርጉ ነገሮች መሆናቸው እናያለን። ያ ማለት ምንድነው? ከሰው ሰው ጋር መገናኘት የሚችሉት እንዴት በእኛው ጠባያችን ከሰዎች ጋር ያለን ጠባያችን ምን መምሰል እንዳለበት ያስረዳናል። በመሰረታዊ ነጥቦቹ እነዚህ ውስጥ ያየናቸው በሌሎች ላይ የምናቀርበውም ሂስን ወይም አንዳንድ ቢሆኑ ቃላቶችን ቢሆኑ መጠንቀቅ እንዳለብን ይነግራናል። ሲም እግዚኦ አቃቤ ለአፍሬ ለአንደቤት ጠባቂ ፍጠርላት ጠባቂ የሚሆን ምክንያቱም አንደበት እሳት ነው። ስለዚህ በምንናገርበት ጊዜ ለእኛ መልካም የመሰለ ለምንናገረው ሰው መልካም ላይሆን ይችላል። ስለዚህ ጠንቀቅ ብለን ሰዎች ስሜቶቻቸው እንዳይጎዱ በእኛ ላይ ሊደረግ የማይገባውን ነገር በሰዎች ላይ ላለማድረግ አንደበታችንን መጠበቅ አለብን። ተገቢ ማስተዋልንና እርዳታን ለማግኘት ወደ አምላክ በዘወትር መጸለይ መልመድ አለብን። ሁልጊዜ ለመጸለይ መጸለይ መልመድ አንደበትን ለመጠበቅም እሱን እንዲጠብቀን ማድረግ። ልብ በሉ አሁን ጻኑ ቅዱስ ቄቆስና ቅድስት ኢየሉጣ ወደ እሳት ባህር ሊጣሉ ባሉበት ሰዓት የሆነው ነገር ምንድነው? እናቱ የእሳቱን ወላፈን አይታ ልቧ ፈራ። በዛን ጊዜ ግን ቅዱስ ቄቆስ ህፃኑ የሶስት ዓመት ህፃን ነው። እናቴ ጨክኝ ሲሆን አናንያን አዛርያን ሚሳኤልን ያወጣ ብላገኛንም ያወጣናል ካልሆነም ስጋችንን እንጂ ነፍሳችንን አያገኝም ብሎ ህፃን ልጅ ማማ አባባ ማለት የሚችል ልጅ ከዛ በላይ ሊል የማይችል ልጅ ግን ይህንን ምክር ሰጠበት ህፃኑ ወዲያውኑም ዞሮ እንዴት አምላኬን አምላኬ ወይ ግንዱን ቆርጣ ቃጥለን ቅርንጫፉን ታደናለህ ግንድ የተባለችው እንግዲህ እናቱ ናት ቅርንጫፉ እሱ ነው። ያን ጊዜ እግዚአብሔር የሱን ጸሎት ስለተቀበለለት ጽና የጠና ህፃን ልጅ እናቱን ልቡን አራርቶ ና ገድል እንፈጽም ብላ እጁን ይዛ ወደ እሳቱ ባህር ገቡ። መልአኩ ቅዱስ ገብርኤል መጥቶ ከእሳቱ አወጣቸው ነው። አናንያን አዛርያን ሚሳኤልን ያዳነ መልአክ እነሱንም ተራዳቸው። ይህንን ምናየው እንግዲህ ተገቢ ማስተዋልና እርዳታን ለማግኘት ሁልጊዜ ወደ አምላካችን ማንጋጠጥ እንዳለብን ይህን መጽሐፍ በደንብ ነው የሚያስረዳ።
እኛ ከሌሎች ጋር ባለን ግንኙነት አንፃር እንክብካቤ እንዲደረግልን እንደምንፈልገው ሁሉ ለሌሎችም ሁሉ እንክብካቤ ማድረግ አለብን። ሌሎች ሰዎች በጣም የሳሳ ሰውነት እንደሚኖራት እኛም የሳሳ ሰውነት ይኖራናል። ስለዚህ በዚህ በሳሳ ሰውነታችን ላይ ሰው በዛ ገብቶ እንዳያደክመን እንደምንፈልገው ሁሉ የሰዎችንም ስሜት መጠበቅ እንዳለብን ይሄ መጽሐፍ በደንብ ያስረዳል። አምላካችን እግዚአብሔር ለዚህችም ሰዓት ስላደረሰን ስሙ የተመሰገነ ይሁን። ህጉን እንጠብቅለት በስርዓት የምንኖር ለከሌሎችም ሰዎች ጋር በፍቅር የምንኖር በእኛ ላይ ሊደረግ የማይገባውን ነገር በሌሎችም ሰዎች ላይ ስተንም ቢሆን ለማድረግ የማንችልበትን ጥበቡን ኃይሉን ጥበቡን ይስጠን። አምላካችን ለነበረን ጊዜ ስሙ የተመሰገነ ይሁን። አምላካችን እግዚአብሔር እንግዲህ በዚሁ አገልግሎታችን ይጨርሳልን ሁላችን